እንዴ ናችሁ ደና ናችሁ ወይ እንግዲህ ሐመስ ባለፋ ሳይቻችኋለሁ በሌላ መንገዱ እንዴት እንደሰራው ሳይቻችኋለሁ አሁን ደግሞ በዚህ መልኩ ላሳያችሁ ነው እንግዲህ ሐመስ ያው በብዙ ነገሮች ተጠቅመን እንበላዋለን እንግዲህ እዚያውን ማሳያችሁ ከለር የተለያየ ከለር ያለው ሐመስ ነው ብዙ ጊዜ እንደዚህ ከለር ያለው ነገር በጣም አትራክቲቭ ስለሚያረጋን እንደዚህ ምግብ ላይ ሲኖር እንደዚህ አይነት ከለር ያለው ምግብ ኢቨን ኳለ ልጆቻችን በጣም ደስ ብሏቸው ነው ለመሞከር የሚፈልጉት በልተውት የማያውቁትን ምግብ ስለዚህ የተለያየ ቬጅቴብል በመክተት ውስጡ ሐመሱን ማዘጋጀት እንችላለን ማለት ነውና ለልጆቻችን በቀላሉ መንገድ ቬጅቴብልን እንዲበሉ ይረዳቸዋል ማለት ነው። እዚህ ጋር የማደርገው አንድ ቆርቆሮ ውስጥ የሚሸጥ የቺክፒ ገርባንዞ ቢንስ ይባላል ቺክፒ ይባላል እንደ ሽንብራ ነገር ነው ቤት ውስጥ መቀቀል ይቻላል እሱ ነው እንግዲህ ማደርገው ማለት ነው አንድ ኬን እና እሱ ላይ ስፓይስ የተለያየ ስፓይስ ተጠቅማለሁ ኩሚን አድርጌያለሁ እሱ ላይ ከዛ በኋላ ደግሞ ቺሊ ፔፐር ወይ ደግሞ ፓፕሪካ ያላችሁ መጠቀም ትችላላችሁ ከዛ ደግሞ ሌመን ጁስ አለኝ እሱን ተጠቀማለሁ ፍሬሽ ሌመን ያላችሁ ችግር የለውም እሱን መጠቀም ትችላላችሁ አንድ ነው እኔ ያለኝን ለጊዜው እንመጠቀመው ማለት ነው ሜጀርመንቶቹን ጽፌላችኋለሁ እሱን ማየት ትችላላችሁ ሁሉ ነገር ከጨማመርን በኋላ ከደባደባል ቀነው ለመፍጨት እናዘጋጃለን ማለት ነው ከዛ ደግሞ አፕል ሳይደር ቪነገር የሚባል አለ እዚ ኦርጋኒክ ነው እሱን ተጠቀምበት እሱን ተጠቀማለሁ ብዛት ያው እሱን አረጋለሁ እሱ የሌላችሁ ቪነገር ካላችሁ እንደዚህ ዋይት ዲስትል ቪነገር እሱን መጠቀም ትችላላችሁ እሱ የሌላችሁ ሰዎች ችግር የለውም አለ መጠቀም እሱን ማለት ነው እዚህ ጋር ውሃ በራሱ አንጠቀምም ማለቴ እንደዚህ ሌላ ውሃ አንጠቀምም የራሱ ከቺክፒው ጋር የሚመጣውን ውሃ እሱን ነው የምንጠቀመው ማለት ነው ወይ ደግሞ ከሽንብራው ጋር سنቀቀል ቤት ውስጥ አንዳንዴ እንደዛ አዘጋጃለሁ ቤት ውስጥ ከቀቀልነው በኋላ የራሱ ውሃውን እሱን አድን እናረጋግበታለን ማለት ነው እስከሚበቃችሁ ድረስ መጨመር ትችላላችሁ እኔ ሁሉንም ነው ተጠቀምኩት ከዛ እንደዚህ ብለንድ ስናረጋው ወፈር ያለ ሐመስ ይሰጠናል ማለት ነው ይሄንን እናረጋው አሁን ለጊዜው ሌላ ጊዜ የተለያየ ሐመስ አዘጋጃለሁኝ የተለያየ ሐመስ ግን አሁን ግን ማረጋው ለ3 እንትነለዋለሁ ማለት ፖርሽን አረጋዋለሁ ለ3 አካፍለውና የመጀመሪያውን ተዋለው እንደዚሁ ማለት ነው አሰደስ ሌላ የሚቀጥለውን ወይ ደግሞ ሁለተኛውን ደግሞ ምንድነው ማረግበት ስፒኒች ወይ ደግሞ ስፕሪንግ ሚክስ ወይ ደግሞ ጎመን መጨመር ትችላላችሁ ያላችሁን ማለት ነው ከሌላችሁ ኪውከምበርም መጨመር ትችላላችሁ ማለት ነው እንደዚህ አረንጓዴ ቬጀቴብል ማለት ነው መጨመር ትችላላችሁ ከዛ እሱን ሚክስ አርጋችሁት እሱን ከአደባለቃችሁ በኋላ እሱን ድጋሜ ፍጩትና በሌላ ቃ ላይ አስቀምጡት ማለት ነው እንግዲህ እዩት እንዴት እንደሚያምር ማለት ነው አሁን የመለስኩትና አሁን ሶስተኛ ሐመስ ልናዘጋጅ ነው አሁን ምንድነው ማረጋው የአካፈልኩትን መለስኩት ከዛ በኋላ ቤት ውስጥ ያዘጋጀሁት የቀቀልኩት ሬድ ቢትስ ወይ ደግሞ ቀይ ስር ነበረኝ እሱን ጨምራለሁ ማለት ነው የግማሽ ካፕ ተጨምሩ ሜጀርመንት የሌላችሁም ችግር የለውም በእጃችሁ እንደዚህ አንድ እጅ መጨመር ትችላላችሁ እንደዚህ አንድ አፍ ወይ ደግሞ እንደዚህ ተወሰነ ያላችሁን ተጠቀሙ ማለት ነው ከዛ ፍጩት በጣም ነው የሚያምረው ይሄ ከለሩ እጅግ በጣም ነው የሚያምረው ምግብ ላይ ያው ስታዩት ሞር አትራክቲቭ ስለሚያረጋችሁ ትበላላችሁ እኔ እንግዲህ በጣም ነው ማምነው
መጀመሪያ በአይናችን ነው ምን በላው የሚባለው በጣም ልክ ነው ምክንያቱም ያው የምናየው ነገር ካላማረን አይበላምና እንግዲህ እንደዚህ እዩት እንዴት እንደሚያምር ይሄ ለማንኛውም ሰው በጣም ማንኛውም ሰው በዚህ ምግብ በጣም ነው ደስ የሚለው ብዬ አስባለሁኝ እኔ እንደዚህ ፓርቲ ሲኖረኝ ወይ ደግሞ ቤቱ ዝግጅት ሲኖር እንደዚህ ሲሰራ በጣም ብዙ ሰዎች እጅግ በጣም ደስ ብለው ነው የበሉት እናንተም ልጆቻችሁ እንደዚህ በርዝዴ ሲኖራቸው ወይ ደግሞ ሰው ሲመጣ በቃ ምግብ ምን ላዘጋጅ ብላችሁ ከምትጨናነቁበት ጊዜ እቤታችሁ ካለ ይሄ ነገር እሱን በፍጥነት ማዘጋጀት ይችላልላችሁ በጣም ማለት ነው በጣም ለእንግዳ እጅግ በጣም ነው እንትን የሚለው ስፔሻሊ ደግሞ ቀለል ያለ ምግብ ማዘጋጀት የምትፈልጉ ጊዜ ማለት ነው ድንች በጣም በለዋለው ማለት ነውና ልጅ ባረገስኩ ጊዜ ከ50 ፓውንድ በላይ ጨምሬ ነበር ጥሩ ነገር ነው ያው መጥፎ ነገር አይደለም ለልጅ ስናረግ ስለሆነ ግን ደግሞ ከዛ በኋላ ያንን ውፍረት ለመቀነስ ተቸግሬ ነበርና እንደዚህ አይነት ንጹህ ምግቦችን ቤት ውስጥ በአለኝ ሰዓት እንደዚህ በዛርጊ ሜል ፕሬፕ በማድረግ ነው እንግዲህ ያንን ውፍረት እንትን ያልኩት ማለት ነው ለጊዜው ከ40 ፓውንድ በላይ የሚሆን ውፍረት ቀንሻለሁ ማለት ነውና ይሄንንም የረዳኝ አሁን ሼር ያረግኳችሁ ያለው ምግብ ነውና ስለሚደክመኝ አቅምም ስለሌለኝ ልጅንም ስለማጠባ ኤክሰርሳይዝ አላረግም ነበርና ንጹህ ምግቦችን በመመገብ ቤት ውስጥ በማዘጋጀት ቤት ውስጥ ስናዘጋጅ ዊኖው ምን አይነት ነገር ውስጥ እንደምንከት ስለዚህ ራሳችን ኮንትሮል ማድረግ እንችላለን ማለት ነው ውስጥ የሚገባውን ነገር እና ከስቶር የምንገዛው ነገር አነስም ይላል ደሞ በጣም ብዙ የማያስፈልጉ ነገሮችን ይጨምሩበታል ስለዚህ የቤት ውስጥ በጣም ንጹህ ነገሮችን በመመገብ ነው እንግዲህ እንደዚህ ያደረኩትና እሱን ለእናንተ ሼር በለማድረግ ነው ለሌላ ጊዜ እንገናኛለን በቃ ሰብስክራይብ አድርጉና ቤተሰብ እንሆናለን ገና ብዙ ሼር ማረጋችሁ በቀላሉ ማዘጋጀት የምትችሉትን ምግቦችን ከእናንተ አደርሳለሁ የተለያየ ነገሮችን ከእናንተ ጋር ሼር እንደራረጋለን አመሰግናለሁ